ሰላም ጤና ይስጥልኝ እንደምናችሁ አዲስ ነኝ ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ የዛሬ ቪዲዮአችን የሚሆነው እንዴት አድርገን wellness shot ወይም ደግሞ የዝንጅብል እና የእርድ ጭማቂ እንዴት አድርገን እንደምንሰራ አብረን እናያለን ይህን ጭማቂ ለመስራት የተጠቀምኩት እርድ ዝንጅብል and grapes fruit ሶስት ብርቱካን አንድ ሎሚ እና የቁንዶ በርበሬ መጨረሻ ላይ ረስቼው ነው ተጠቅሜያለሁ እርዱ ከዝንጅብሉ ጋር ይመሳሰላል እርዱ ግን ከለር ስላለው እጃችሁን ጓንት አድርጉ እኔ ተጠንቅቄ ለጄ I don't mind ግን መክተፊያዬን ከለር እንዳይዝብኝ ሌላ መክተፊያ ተጠቅሜያለሁ እጄን ተጠንቅቄ እከትፋለሁ በስሱ የምከትፍበት ምክንያት ለጁሰሬ እንዲቀለው እንዳያስቸግረው በስሱ እንደዚህ እንደምታዩት አድርጌ ቆንጆ አድርጌ እከትፋለሁ ማለት ነው ይሄ የዝንጅብል እና የእርድ ሻት በጣም ብዙ ጠቀሜታዎች አሉት ከጠቀሜታዎቹ በጥቂቱ እንደሚከተለው እዘረዝራለሁ አንደኛ የበሽታ የመከላከል አቅማችንን ያዳብራል አሁን ሲዝኑ የጉንፋንና ኮቪድ እንደዚህ የመሳሰሉ ነገሮች ስለሆኑ አስቀድመን የኢሚዩን ሲስተማችንን ቡስት ብናደርግ እንደዚህ በጣም ይጠቅመናል ሁለተኛ አንታይ ኢንፍላማቶሪ ፕሮፐርቲስ አለው በሆዳችን ውስጥ አንዳንድ ጊዜ ከብዙ ምክንያቶች ያበጡ ነገሮች ወይንም ኢንፍላሜሽን ካሉን እሱን ይቀንስልናል የማቅለሽለሽ በልተን ኮምፎርት የማይሰጠን ከሆነ ሆዳችን የሚነፋ እንደዚህ አይነት እንትኖች ካሉት በጠቅላላው የምግብ የመፈጨት ስነስርዓት ጤናማ እንዲሆን ይረዳል የሆድቃችንን ጤናማ ያደርግልናል ማለት ነው የመገጣጠሚያ ህመም ካለንም እንዲሁ የመገጣጠሚያ ህመም ከኢንፍላሜሽን የሚመነጭ ነውና ይሄ በጣም ፋይት ስለሚያደርግልን ይጠቅመናል የደም ግፊትንና ጭንቀትን እንዲሁ ይቀንስልናል እና ይሄንን ጭማቂ ጣዋት በባዶ ሆዳችን ብንወስድ በጣም ብዙ ጠቀሜታውን እናገኛለን ማለት ነው በቀን ሁለቴ መውሰድ ትችላላችሁ ጣዋት በባዶ ሆዳችሁ እና ማታ ወደ አልጋ ስትሄዱ ብትወስዱት አላስፈላጊ የሆነ የሆድ አካባቢ ክብደትን እንድንቀንስም ይረዳናል ማለት ነው ይሄንን ሻት ለመጀመሪያ ጊዜ የምትጠቀሙ ሰዎች በሾርባ ማንኪያ ወይም አነስ ባለ ነገር በብዙ መጀመሪያ አይጠበቅባችሁም በሾርባ ማንኪያ ያረጋችሁ ሰውነታችሁን አለማምዱ መጀመሪያ ዝም ብላችሁ ከምትወስዱ ማለት ነው ወይም ደግሞ በአይስ መልክ አድርጋችሁ በሞቅ ባለ ውሃ ዳይሉት ልክ እንደ ሻይ ማለት ነው እንደ ሻይ ብትወስዱትም እንደሱም ይሆናል እርዱን እኔ ከፋርመርስ ማርኬት ነው ያገኘሁት ፋርመርስ ማርኬት አካባቢያችሁ ያለ ሰዎች ፋርመርስ ማርኬት ብትሄዱ ኦርጋኒክ የሆነ ፍሬሽ ነገር ታገኛላችሁ እንዲሁም በአካባቢያችሁ ያሉትን ገበሬዎች ሀልፕ ታረጋላችሁ ለእናንተም ፈን ነው ግን ፋርመርስ ማርኬት አካባቢያችሁ የሌለ ፎር ሹር ሆል ፉድስ ታገኙታላችሁ እርዱን ማለት ነው አማዞንም ላይ አለ ይሄንን ስቶር ስናደርግ በሚገባ ክዳን ባለው እቃ ጠርሙስ ቢሆን ይመረጣል ክዳኑ ጥብቅ አርጎ የሚዘጋ ጠርሙስ
በጠርሙስ ስቶር ማድረግ እንችላለን እኔ ከ3 ቀን በላይ ባናቆየው ቶሎ ፍሬሹን ትንሽ ብንሰራ በየላለው አለበለዚያ ግን በአይስ መልክ ስቶር ብታደርጉት እሱ እስከፈለጋችሁት ጊዜ ሊቆይላችሁ ይችላል ከዛ በሻይ መልክ ተወስዱታላችሁ ማለት ነው እውነት ለመናገር ይሄንን ሻት ለመጀመሪያ ጊዜ የምትወስዱ ሰዎች ሊያቃጥላችሁ ይችላል ግን እየለመዳችሁት ስትሄዱ ምንም ተለምዱታላችሁ ማለት ነው አሁን ብላክ ፔፐር እጨምራለሁ ብላክ ፔፐር የምጨምረው እርድ በሰውነታችን ውስጥ ቶሎ አብዞርብ አይደረግም ንጥረ ነገሩ እንደገባ እንዳይወጣ ወይ በቅባት ነገር መውሰድ አለብን ወይም ደግሞ የቁንዶ በርበሬ አብሮ መጨመር አለብን ለዛ ነው እየጨመርኩ ያለሁት you make sure ቁንዶ በርበሬ መጨመራችሁን እንዳለ ቤኔፊቱን እንድትጠቀሙ ማለት ነው እኔ እንደምታዩት ብርቱካን grapes fruit ሎሚ ተጠቅሜያለሁ ግን ይሄ ይሁን የሚል ነገር የለም ዋናዎቹ ኢንግሪዲየንቶች የሚሆኑት እርዱና ዝንጅብሉ ናቸው ሌላውን በካሮት መተካት ትችላላችሁ በአፕል መተካት ትችላላችሁ ቤት ባፈራው ነገር መስራት ትችላላችሁ እና ሞክሩት ተወዱታላችሁ ይሄን ቪዲዮ ከወደዳችሁት you make sure like comment subscribe ማድረጋችሁን ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል ስለተከታተላችሁኝ በጣም ነው ማመሰግነው ባይ ቻው